የዜና መጽሔት የኢህአዴግ ምክር ቤት ስብሰባ ከሞያሌ የተሰደዱ ኢትዮጵያውያን ቁጥር ማሻቀቡ የታሰሩ ኢትዮጵያውያን እንዲፈቱ መጠየቁና የሸቀጥ ዋጋ ንረት በኢትዮጵያ ያላቸው ንረሶች ዛሬው የዜና መጽሔት ንቅራችን ያስተነትናል። በዚሁ ቀደም ተከታተል ይስማሉ። የኢትዮጵያ ገዢ ፓርቲ የኢህአዴግ ምክር ቤት ስብሰባ ዛሬ ተጀመረ። ተሰብሳቢዎች የግንባሩን ሊቀመንበርና የሀገሪቱን ጠቅላይ ሚኒስትር ይመርጣሉ ተብሎ ይጠበቃል። የግንባሩ ስራ አስፈጻሚ ኮሚቴ ካለፈው መጋቢት 2 ጀምሮ ያደረገውን ስብሰባ ትናንትና ያጠናቀቀው ስራ አስፈጻሚ ኮሚቴው የግንባሩን ሊቀመንበርና የሀገሪቱን ጠቅላይ ሚኒስትር ለሚመርጠው ምክር ቤት እጩ ያቀርባል ተብሎ ሲጠበቅ ነበር። ይሁንና የግንባሩ ጽፈት ቤት ዛሬ ባወጣው መግለጫ ስራ አስፈጻሚው ኮሚቴ ስብሰባው የአብዮታዊ ዲሞክራሲያዊ መስመርን በሚያጠናክር መልኩ ተጠናቀቀ ከማለት ሌላ ተሰብሳቢዎች ሊቀመንበርና ጠቅላይ ሚኒስትር ስለማጨት አለማጨታቸው ያለው ነገር የለም። አንድ የህዝባዊ ወያኔ ሀርነት ትግራይ የቀድሞ ታጋይ እንደሚሉት ግን የኢህአዴግ ሹማምንት የስልጣን ሽኩቻ ገጥመዋል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ተከታዩን ዝርዝር ዘገባ ልኮልናል። የኢህአዴግ ጽፈት ቤት ባወጣው የጽሑፍ መግለጫ እንዳመለከተው የስራ አስፈጻሚ ኮሚቴው በአባል ድርጅቶች መካከል የአብዮታዊ ዲሞክራሲያዊ መስመር የአመለካከት አንድነት በሚፈጥር መልኩ በስምምነት ተጠናቋል ብሏል። መግለጫው ህዝቡ ከሚፈልገው ዘርዘር ያለና ተጠያቂነትን ከሚያስከትል መፍትሄ አንጻር ብዙ ያለው ነገር የለም። አቶ ሰለሞን ገብረ አረጋዊ ከ1972 ዓ.ም ጀምሮ በህወሓት ኢህአዴግ ታጋይነት ረጅም ዓመታትን አስቆጥረዋል። በህወሓት ኢህአዴግ ቆይታቸው በፖለቲካ ትምህርት ቤት ባሰልጣኝነት፣ በህዝብ አስተዳደርና በሌሎች ስራዎችም ተሳትፏል። በአሁኑ ሰዓት ከድርጅቱ ወጥተው መጽሐፍ በመጻፍና በሌሎች የግል ስራዎች ላይ ተሰማርተው ይገኛሉ። አቶ ሰለሞን እንዲህ አይነት የውስጥ ልዩነትና መነታረክ በኢህአዴግ ታሪክ ታይቶ አይታወቅም ካሉ በኋላ የንትርክ ልዩነቱ ምክንያት ለህዝብ ተብሎ ሳይሆን ለስልጣን ነው ይላሉ። ወደ ሌላ ከመሄድ እኮ ራሱ በየድርጅቱ የገመገመው እንደ ማስረጃ ወስደን አነጋገር እንደ ምክንያት ወስደን ይህ ነው ምክንያት ማለት ይቻላል። ምክንያቱም አሁን ምንድን ነው ለህዝብ አይደለም የሚታገሉት። ምክንያቱም ከራሳቸው ህወሓት እንኳን ካለ ከወሰድ ልማት የሌለበት ለምተዋል፣ ያልጠገበበት ሁኔታ ጠግበዋል ብሎ ራሱ ከህዝቡ ተነጥሎ የራሱን ብልጽግና ሲያሳድግ እንደነበረ በግልጽ ተነግረዋል። ስለዚህ የስልጣን ጉዳይ ነው፣ ምንም ምክንያት የለው። ማን ትልቁን ስልጣን የያዘ የስልጣን ውድድር ነው እንጂ በምንም ምክንያት በህዝብ ብለህ ከቆምክ የሚያለያይ ምክንያት የለም። ቢለያይም በቀላሉ መረጋጋትና ወደ አንድ መምጣት ትችላለህ። የስልጣን ጉዳይ ከሆነ ግን ፍጹም ሊሆን አይችልም። ስለዚህ እኔ እንደሚመስለኝ የስልጣን ጉዳይ ነው። የኢህአዴግ ምክር ቤት ከዛሬ ጀምሮ ላልተወሰኑ ቀናት ይሰበሰባል። የድርጅቱ ሊቀመንበርና ጠቅላይ ሚኒስትርም ይሰይማል ተብሎ ይጠበቃል። ነባሩ ታጋይ ሰለሞን ገብረ አረጋዊ ግን ከስብሰባው አዲስ ነገር አይጠብቁም። አዲስ ነገር ይመጣል ብዬ አልገምትም። ምክንያቱም ምንድን ነው ችግሩ? ሌሎችን ያለማሳተፍ ነው ችግሩ። የኢትዮጵያ ይሁን ሁሉም ዜጋ ተደራጀ ይሁን ያልተደራጀ ይሁን ኃላፊነት አለበት በዚህ ችግር መፍታት። ስለዚህ እነሱ ተሰበሰቡ፣ ውሳኔ ያሳለፉ፣ ሌላው ካልተሳተፈበት መፍትሄ ይመጣል ብዬ አልገምትም። ስለዚህ ምንም አዲስ ነገር አይመጣም። አንዱ ሊመረጥ ይችላል። ያው አካሄዱ አሰራሩ እኮ የድርጅት የታወቀ ነገር ነው። ስለዚህ አዲስ ነገር አይመጣም። አዲስ ነገር ሊመጣ ከሆነ ሁሉም ያገባኛል የሚለው በግለሰብ ደረጃ ሊሆን ይችላል፣ በተደራጀ መልክ ሊሆን ይችላል፣ በሰላማዊ መንገድ ተወያይቶ በኢትዮጵያ መፍትሄ የሚለውን ማስቀመጥ ነው እንጂ በዚህ ከዚህ ምክር ቤቱ አዲስ ነገር ይመጣል ብዬ ፍጹም አልገምትም። ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም። በኦሮሚያ ክልላዊ መስተዳደር በቦረና ዞን በሞያሌ ከተማ የኢትዮጵያ ጦር ሰራዊት ያደረሰውን ጥቃት በመሸሽ የተሰደዱና የተፈናቀሉ ሰዎች ቁጥር ወደ 50 ሺህ እንደሚደርስ የሞያሌ ከተማ ከንቲባ ለዶይቼ ቬለ አስታውቀው ነበረ። የመንግሥት መገናኛ ብዙሃንም የተፈናቀሉ ሰዎች ቁጥር ከ39 ሺህ በላይ መሆናቸውን ጠቅሰዋል። በአሁኑ ጊዜም በርካታ ሰዎች ወደ ኬንያ መሰደዳቸው መቀጠሉ እየተዘገበ ነው። ከተሰደዱት ውስጥ 10,557 ኬንያ ደርሰው በሀገሪቱ ቀይ መስቀል ማህበር መመዝገባቸውን የድርጅቱ ቃል አቀባይ ለዶይቼ ቬለ ተናግረዋል። መርጋ ዮናስ ዝርዝር ዘገባ አለው።
መጋቢት 1 2010 ዓ.ም ተመረተ የመከላከያ ሰራዊቱ በኦሮሚያ ክልል ቦረና ዞን ሞያሌ ከተማ ጥቃት ካደረሰ በኋላ በከተማውና በአካባቢው ከመገኙ ቀበሌዎች የተፈናቀሉ ሰዎች ቁጥር ወደ 50 ሺህ እንደሚሆን የከተማው ከንቲባ አቶ አስቻለው ዮሐንስ ለዶችቤሌ መናገራቸው ይታወሳል። ከቀናት በኋላ የመንግስት መገናኛ ብዙሃን የተፈናቀሉ ሰዎች 39825 መሆኑን ዘግቧል። ግጭቱ ከተከሰተ ወዲህ በሺዎች የሚቆጠሩ ወደ ጎረቤት አገር ኬንያ እየተሰደዱ መሆኑን ዘገባዎች ያስረዳሉ። ወደ ኬንያ ደርሰው በቀይ መስቀል የተመዘገቡት ቁጥርም ከ10500 በላይ መሆኑን የኬንያ ቀይ መስቀል ማህበር የህዝብ ግንኙነትና የኮሙኒኬሽን አስተዳደር ወይዘሮ ኖኤላ ናሙላንዳ ሙሱንዲ ለዶችቤሌ አስታውቋል። የስደተኞቹ ቁጥር እየጨመረ ነው። በአሁኑ ሰዓት በኬንያ ደርሰው መመዝገብ የቻሉት ወደ 10557 ደርሰዋል። በርግጥ ይህ ቁጥር በጣም እንደሚጨምር ይተበቃል። ምክንያቱም ብዙ ሰዎች አሁንም ወደ አገሪቱ እየገቡ ናቸው። Because more people are still like streaming in. በአጠቃላይ የተፈናቃዮች ቁጥር ምን ያህል እንደሆነ የተጠየቁት ሙሱንዲ ሲመልሱ We can only defend a figure that we've actually verified. እኛ መናገር የምንችለው ያረጋገጥነውን ቁጥር ብቻ ነው። ቁጥራቸው ብዙ የሆነ ተፈናቃዮች ከማህበረሰቡ ጋር ተቀላቅለዋል። በድንበር አካባቢ የሚገኙ ከዘመዶቻቸው ጋር እየኖሩ ነው። ግን 10557 እኛ ያረጋገጥናቸው ናቸው። አሁንም ግን ብዙ ሰው እየፈለሰ ይገኛል። ግን እነሱም ከማህበረሰቡ ጋር ተቀላቅለዋል። በአሁኑ ጊዜ በኬንያ በመርሳቢት ግዛት ውስጥ ተጠሎ የሚገኙ ስደተኞች ቁጥር በሶሎሎ 4757፣ በሶማሬ 4910 እንዲሁም በሲፋ ቡቲዬ 890 መሆናቸውን ወይዘሮ ኖኤላ ናሙላንዳ ሙሱንዲ ተናግረዋል። እርሳቸው እንደምሉት በሞያሌ ሴሲ በተባለው ቦታ የሚገኘው መጠለያ ለስደተኞች ተስማሚ አይደለም። ምክንያታቸውን ሲገልጹም It's not very suitable especially because of በቦታና በጽዳት አገልግሎት እጥረት የተነሳ ካምፑ በጣም ተስማሚ አይደለም። ጊዜያዊ መፍትሄን ለማበጀት በግዛት የተቋቋመው ኮሚቴ ግብረኃይል ስደተኞቹን በቂ ቦታ ወዳለበት እንዲሁም ሰብአዊ እርዳታ ሊያገኙ ወደሚችሉበት ወደ ሌላ ካምፕ አንቀሳቅሰዋቸዋል። መሰረታዊ የጤናና የጽዳት አገልግሎቶች ከመስጠት ጎን ለጎን ከቤተሰቦቻቸው ጋር ተለያይተው የነበሩትን መልሶ የማገናኘት ስራ እየሰራ ራምሆኑን የኬንያ ቀይ መስቀል ያወጣው መግለጫ ያመለክታል። ወደ ኬንያ እየገቡ ካሉት ውስጥ 80% የሚሆኑት ሴቶችና ህጻናት መሆናቸውን የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን ትላንት ባወጣው ዘገባው አስታውቋል። ወደ 1500ዎቹ ከአምስት አመት እድሜ በታች መሆናቸውንና 600 ነፍሰ ጡር እናቶች እንደሆኑ ተገልጿል። የአካል ጉዳተኞችና አረጋውያን ከተሰደዱት መካከል ይገኙበታል። የኢትዮጵያ መንግስት የተፈናቀሉትን መልሶ ለማቋቋም ጥረት እያደረገ መሆኑን የፌደራል ፖሊስ ኮሚሽን ኮሚሽነር ጀነራል አሰፋ ቢዩ ቅዳሜ ዕለት ለጋዜጠኞች ማብራሪያ በሰጡት ወቅት ተናግረዋል። መርጋ ዮናስ። በኢትዮጵያ ያስቸኳይ ጊዜ አዋጅ ከተደነገገ በኋላ መንግስትን በመተቸታቸው የታሰሩ ኢትዮጵያውያን ያለምንም ቅድመ ሁኔታ እንዲለቀቁ ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ጠየቀ። ሐሳብን በነጻነት የመግለጽ መብታቸውን በመጠቀም በመናገራቸውና በመጻፋቸው በሀገሪቱ ያስቸኳይ ጊዜ አዋጅ ከተዋወጀ በኋላ በተለያዩ ቦታዎች በርካታ ሰዎች መታሰራቸው ነው የሚነገረው። አዜብ ታደሰ በናይሮቢ የአምነስቲ ኢንተርናሽናል የምስራቅ አፍሪካ ቢሮ ምክትል ተጠሪ ሳይፍ ማጋንጎን አነጋግራ ተከታዩን ዘገባ አጠናቅራለች። የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል መንግስትን በመተቸት ታስረው የሚገኙ ሁለት ኢትዮጵያውያንን በአስቸኳይ እንዲለቀቁ የሚጠይቅ መግለጫ አውጥቷል። አምነስቲ በኢትዮጵያ የአስቸኳይ ጊዜ አዋጅ ተግባራዊ መሆን ከጀመረ በኋላ የሐሳብ ነጻነት መብታቸውን በመጠቀም መንግስትን በመተቸታቸው የታሰሩ የአምቦ ዩኒቨርሲቲ ወሊሶ ካምፓስ መምህር የኢንተርኔት አምደኛና የፖለቲካ ተንታኝ አቶ ስዩም ተሾመ እንዲሁም በኦሮሚያ ክልላዊ መንግስት ፍትህ ቢሮ የኮሙኒኬሽን ጉዳዮች ኃላፊ አቶ ታዬ ደንዳ ያለምንም ቅድመ ሁኔታ እንዲፈቱ ጠይቋል። ሁለቱ ሰዎች የት እንደታሰሩ በርግጠኝነት መናገር አንችልም ያሉት በኬንያ ናይሮቢ የአምነስቲ ኢንተርናሽናል የምስራቅ አፍሪካ ቢሮ ምክትል ተጠሪ ሳይፍ ማጋንጎ አምነስቲ ያለምንም ቅድመ ሁኔታ እንዲለቀቁ ይጠይቃል ብለዋል። ያለምንም ቅድመ ሁኔታ ከታሰሩበት እንዲለቀቁ ጥሪያችንን እናስተላልፋለን። ይህንን ጥሪ ያቀረብነው ሁለቱ ግለሰቦች ሐሳብን በነጻነት የመናገር መብትን ተጠቅመው የሚያምኑትን ነገር በመናገራቸው ነው።
ሁለቱም ግለሰቦች የመናገር መብት አላቸው። በዚህ ምክንያት ያለምንም ቅድመ ሁኔታ ባስቸኳይ ከስር እንዲለቀቁ እንጠይቃለን። All Taye and Seyoum did was to express themselves in with regards to በኢትዮጵያ በቅርቡ ለሁለተኛ ጊዜ ከታወጀው ያስቸኳይ ጊዜ አዋጅ በኋላ ብዙ ሰዎች እንደታሰሩ ከተለያዩ ምንጮች መረጃዎች ቢደርሱንም ምን ያህል ሰዎች እንደታሰሩና የት እንዳሉም በርግጠኝነት መናገር አንችልም ብለዋል ማጋንጎ። እንዲያም ሆኖ ባለፈው ያስቸኳይ ጊዜ አዋጅ ወቅት በሺዎች የሚቆጠሩ ያለ ፍርድ ታስረው እንደነበር አስታውሰዋል። And they ended up being arrested and they're being held arbitrarily without ባለፈው ያስቸኳይ ጊዜ አዋጅ ተግባራዊ በተደረገበት ወቅት በሺዎች የሚቆጠሩ ሰዎች ያለምንም ፍርድና ፍትህ ታስረው ነበር። አሁንም ለሁለተኛ ጊዜ ያስቸኳይ ጊዜ አዋጅ ተግባራዊ ከተደረገ በኋላ ባለፈው ጊዜ እንደታየው ሁሉ ይደገማል የሚል ስጋት አለን። ከዚህ በተጨማሪ ያስቸኳይ ጊዜ አዋጁን ተከትሎ አሁንም ብዙ ሰዎች እየታሰሩ ነው የሚል ዘገባዎችን እንሰማለን። ግን አሁንም በርግጠኝነት መናገር ማንችለው ስንት ሰዎች እንደታሰሩና የት እንደታሰሩ ነው። አሁን በመሰረታዊነት ጥሪ እናስተላልፈው መንግስት ሰዎች የመናገር መብታቸውን ተጠቅመው ያሰቡትን የሚያምኑትን ነገር በመናገራቸው ያሰራቸውን እንዲፈታ ነው። ሌሎች በወንጀል ያለምንም ፍርድና ፍትህ ታስረው የሚገኙ ደግሞ ፍርድ ቤት ቀርበው ፍትህ እንዲያገኙ ነው። ያለምንም ፍርድ በስር ይዞ እንዳያስቀምጥ ነው። ኢንተርናሽናል ሎ አንድ ሪስፔክት ፒፕልስ ሂውማን ራይትስ። የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል መምህርና የኢንተርኔት አምደኛው አቶ ስዩም ተሾመና በኦሮሚያ ክልላዊ መንግስት ፍትህ ቢሮ የኮሙኒኬሽን ጉዳዮች ኃላፊ አቶ ታዬ ደንደአ ጠበቃ የመያዝ መብት እንዲከበርላቸውና ቤተሰቦቻቸው እንዲጠይቋቸው እንዲደረግ ጠይቋል። ሳይፍ ማጋንጎ ያስቸኳይ ጊዜ አዋጁ ዓለም አቀፍ ህግጋትን እንዲያከብር አምነስቲ ከመጽደቁ በፊት መጠየቁን አስታውሰዋል። ከጥቂት ሳምንታት በፊት የድርጅታችን ዋና ጸሐፊ በኢትዮጵያ ያስቸኳይ ጊዜ አዋጁ ያለምንም ማሻሻያ እንዳይጸድቅ ሲሉ ከተወካዮች ምክር ቤት አባላት ጋር ተነጋግረው ነበር። እንዲያም ሆኖ አዋጁ ጸድቋል። የተደነገገው አዋጅና ህግ ለኮማንድ ፖስቱ ከፍተኛ ስልጣን የሚሰጥ ለትርጉም ሰፊና አሻሚ በመሆኑ ምናልባትም የሰብአዊ መብቶች ጥሰትን ያስከትላል። የኢትዮጵያ መንግስት ይህንን ህግ ተመልክቶ ያስቸኳይ ጊዜ አዋጅ የህግ የበላይነትን የኢትዮጵያን ህገ መንግስትንና ኢትዮጵያ በዓለም አቀፍ ደረጃ የገባቻቸውን የሰብአዊ መብት ግዴታዎች ባከበረ መልኩ ሊመለከተው ይገባል። ከዚህ ቀደም በነበረው ያስቸኳይ ጊዜ አዋጅ ለሶስት ወራት ተታስረው የተፈቱት የአምቦ ዩኒቨርሲቲ ወሊሶ ካምፓስ መምህር የኢንተርኔት አምደኛና የፖለቲካ ተንታኙ አቶ ስዩም ተሾመ የካቲት 29 2010 ዓ.ም ዳግም በኮማንድ ፖስቱ ማዕከላዊ መታሰራቸውን በማህበራዊ መገናኛ ብዙሃን ያዩዋቸው መረጃን አስተላልፈዋል። ከዚህ ቀደም ሲል አንድ ጊዜ ለ7 አንድ ጊዜ ለ3 በአጠቃላይ 10 አመታትን በእስር ያሳለፉት በኦሮሚያ ክልላዊ መንግስት ፍትህ ቢሮ የኮሙኒኬሽን ጉዳዮች ኃላፊ አቶ ታዬ ደንደአም አሁን ደግሞ በኮማንድ ፖስቱ ወደ ማዕከላዊ መወሰዳቸው ተሰምቷል። አዜብ ታደሰ። የምትከታተሉት ከዶች ቬለ የሚሰራጨውን የዜና መጽሔት ንቅር ነው። ዜና መጽሔቱ ይቀጥላል። ኢትዮጵያ ውስጥ የሸቀጦች ዋጋ እየናረ መምጣቱን የሀገሪቱ ማዕከላዊ ስታቲስቲክስ ድርጅት አስታወቀ። ድርጅቱ በቅርቡ ባደረገው ጥናቱ እንዳመለከተው በተለይ በምግብ ምርቶች ላይ የሚታየው የዋጋ ንረት ጠንከር ያለ ነው። መንግስት ባለፈው ጥቅምት ያደረገው የብር የምንዛሪ ዋጋ ቀናሽና መንግስትን በመቃወም በየአካባቢው የሚደረጉ ህዝባዊ ተቃውሞዎችና አድማዎች ለዋጋ ንረቱ ዋና ምክንያቶች ናቸው። የብር የምንዛሪ ዋጋ መቀነስ ከውጭ በሚገቡ ሸቀጦች ዋጋ ላይ ሲጨምር፣ በተቃውሞና አድማው ምክንያት መንገዶች መዘጋታቸው ደግሞ የሀገር ውስጥ ምርቶች ዝውውርን ክፉኛ አጉሎታል። ዝርዝሩን እንዳልካቸው ፈቃደ እንደሚከተለው አጠናቅሮታል። ገዢው መንግስት ኢህአዴግ በሀገሪቱ የተከሰተው ፖለቲካዊ ቀውስና አለመረጋጋት የከፋ ችግር አላስከተለም፣ ከቁጥጥራችን ውጪ አይደለም ይበል እንጂ በሀገሪቱ ምጣኔ ሀብት፣ በንግድ ተቋማት እንቅስቃሴና በማህበረሰቡ የዕለት ተዕለት ኑሮ ላይ ከባድ ጫና እያሳደረ መምጣቱን ነው አስተያየቶች የሚጠቁሙት። የማዕከላዊ ስታቲስቲክስ ኤጀንሲ በቅርቡ ያወጣው ጥናት ባለፈው ወር ብቻ በሀገሪቱ የምግብ ነክ ሸቀጦች የዋጋ ግሽበት 20.9% ሲያድግ ምግብ ነክ ያልሆኑ ምርቶች ደግሞ
9% ጭማሪ ማሳየታቸውን ያመለክታል። እንዲህ የዋጋ ግሽበቱ ከነጠላ ወደ ሁለት አሃዝ መሸጋገር ከቻለባቸውና የዋጋ ንረቱ በደንብ መታየት ከጀመረባቸው ሁለት መሰረታዊ ምክንያቶች አንዱ ከውጭ ምንዛሪ ማሻሻያው በኋላ መሆኑን የፎርቹን ጋዜጣ ዋና አዘጋጅ ጋዜጠኛ ፋሲካ ታደሰ ትገልጻለች። ከዛ በኋላ በብዙ የምግብ ነክ ምርቶች ላይ ከፍተኛ የዋጋ ጭማሪ ተስተውሏል። ጃንዋሪ ላይ የነበረው በጣም ውድ ሆኖ የተገኘው እነዚህ ወተት፣ ስጋ፣ ለበዓል አካባቢ የምንጠቀማቸው የወተት ተዋጽኦች ላይ የስጋ ተዋጽኦች ላይ ከፍተኛ የዋጋ ጭማሪ ስለነበር የምግብ ነክ ዋጋ ግሽበቱ ከፍ እንዲል አድርጎት ነበረ። የቁም ከብት የሚሸጥበት ዋጋ እስከ 30,000 በጣም ትልቅ ደግሞ ያው ብዙ ሰው ባይገዛውም እስከ 60,000 ብር ከብት ተሽጦ ነበር ለገና በዓል ጊዜ። ዶሮ እስከ 450 እስከ 400 ብር ጀምሮ ነበረ ሲሸጡ የነበሩት። የስኳር አቅርቦት በበቂ የለም ገበያ ውስጥ። በሸማቾች ማህበር በኩል የሚገኙ ስኳር ነው ያለው ገበያ ላይ። ዘይትም ጭማሪ ያለው 80 ብር ድረስ በአንድ ሊትር ይሸጣሉ የታሸጉ ዘይቶች። አካባቢ ላይ በሚሰማው ነገር በጣም እየባሰ እንደሆነ አስተያየቶች ተቀብያለሁ። 11% የምጣኔ ሀብት እድገት አስመዝግባለች። ህዝቡም በቀን 3 ጊዜ በልቶ የሚያድርበት ስልት ተነድፏል በሚባልባት ኢትዮጵያ የኑሮ ውድነትና የሸቀጦች ዋጋ መናር ፈታኝ እየሆነ መምጣቱ ለብዙዎች እንቆቅልሽ እንደሆነባቸው ነው የሚናገሩት። ጋዜጠኛ ፋሲካም ካለፈው ጥቅምት ወር ጀምሮ ለመሰረተ ልማትና የግንባታ አገልግሎት ግብዓት ተፈላጊ በሆኑ እንደ ብረታ ብረት ባሉ ምግብ ነክ ባልሆኑ ምርቶች ላይ ይታይ የነበረው የዋጋ ንረት ካለፈው ወር ወዲህ በተፈጠረው አድማና በመንገዶች መዘጋት ምክንያት ገበያ ላይ የምርት እጥረት በመከሰቱ በምግብ ነክ ሸቀጦችም ላይ ጎልቶ መንጸባረቁን ትናገራለች። በተለይ እነዚህ የምግብ ነክ የሆኑ እንደ በርበሬ፣ ቬጅተብልስ ለጾም ወቅት የሚፈለጉ ነገሮች ላይ አቅርቦት ብዙ አልነበረም። ምክንያቱም በተደጋጋሚ እየተጠሩ ያሉት አድማዎችና ሴቴን እንደተመለከተ ወደ አዲስ አበባ ሜጀር ሊቭ ፊድ የሚያደርጉ መንገዶች ተዘግተው ነበር። ስለዚህ በሚፈለገው መጠን እየገባ ስላልነበረ ያሉትን በውድ ዋጋ ሲሸጡ ነበር። ለምሳሌ በርበሬ ማየት ይቻላል። ከ40 ብር እስከ 50 ብር ይሸጥ የነበረው እስከ 150 ብር በኪሎ ሲሸጥ ነበረ። ሌላ እነዚህ ቅመማ ቅመም ላይም ጭማሪ ነበረ። ምግብ ነክ የሆኑ ኢንፍሌሽን ላይ ለመቆጣጠር የተቋቋመ ኮሚቴ ነበረ በመንግስት። እንቅስቃሴም ከጀመረ በኋላ ተግባራዊ ማድረግ አልቻለም። ምክንያቱም የዋጋ ጭማሪ ይመጣ የነበረው በእነዚህ በነበረው አድማና የመንገድ መዝጋት ስለነበረ ሌላ እርምጃ ሞሰዝ ነጋዴዎች ላይ በህዝቡ በኩል ሌላ ግሪቫንስ ያመጣል ወይ ደግሞ ሌላ አይነት ሪያክሽን ሊኖር ይችላል በሚል ምክንያት ኮሚቴው ለተወሰነ ጊዜ ምንም እርምጃ መውሰድ አቁሞ እንደነበረ መረጫዋለኝ። ባለፈው የካቲት ወር ጤፍ 33 ብር በኪሎ፣ የሽሮ እህል እስከ 40 ብር፣ የኑግ ዘይት በሊትር 80 ብር አካባቢ፣ ድፍን ምስር እስከ 40 ብር ገበያ ውስጥ ሲሸጡ የስኳርና የስንዴ ዱቄት አቅርቦት እጥረት እንደነበርም መረጃዎች አመልክተዋል። የጥራጥሬ የአትክልትና ፍራፍሬ በርበ ሪና ቅመማ ቅመም ምርቶችም የ50% የዋጋ ጭማሪ ታይቶባቸዋል። የአዲስ አበባ ከተማ ፋይናንስና ኢኮኖሚ ልማት ቢሮ በያዝነው ዓመት የዋጋ ግሽበቱ በነጠላ አሃዝ 8% እንደሚሆን ቢተነብይም የማዕከላዊ ስታቲስቲክስ ኤጀንሲ ይፋ ያደረገው የካቲት ወር የዋጋ ግሽበት 15.6% መሆኑን ያመለክታል። በሀገሪቱ የዋጋ ግሽበት በቀናት ውስጥ እጅግ እየናረ መሄድና አንዴ የጨመረ ዋጋ ምርት ቢትረፈረፍም ሲወርድ አለመታየቱ ሸማቹን ግራ ማጋባቱ ይነገራል። የአዲስ አበባ ከተማ ንግድ ቢሮ በበኩሉ ችግሩን ለመቅረፍ ባለፉት 6 ወራት ያለ ምክንያት ዋጋ የጨመሩ ከ4000 በላይ ነጋዴዎችን ሱቅ የማሸግ፣ 7000 ለሚሆኑት የጽሑፍና ለ8250 ነጋዴዎችም የቃል ማስጠንቀቂያ መስጠቱን አስታውቋል። እንዳልካቸው ፈቃደ አድማጮች፣ ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ። አጭር መልእክት አለን። የዋትሳፕ መልእክት የተቋረጠባችሁ ወይም አዲስ መመዝገብ የምትፈልጉ ተከታታዮቻችን በሚከተለው ቁጥር ታገኙናላችሁ። 0049 1579 24 50 223 ቁጥሩን እንደገና ልድገመው 0049 1579 24 50 223